ጤና ይስጥልኝ የፕሮግራማችን ተከታታዮች እንደምን አመሻችሁ። የዛሬ ምሽት የህብረት ሪት ፕሮግራማችንን ቀደም ሲል በተመለከታችሁት ነጻነት መለሰ በተጫወተችው ሙዚቃ ጀምረናል። ቀጥሎ ደግሞ ግርማ መንትስ ኖት ሌላ ሌላ ከሷ ሌላ እያለ በሚጫወተውን ጨዋታ እናቀርብላችኋለን። ሌሎች ዝግጅቶችም እንደየቅደም ተከተላቸው ይቀርባሉ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። መልካም ምሽት። I'm sorry, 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 I'm sorry,
مثل የተመለከታችሁ ትንጭውት ከዛሬ ኢትዮጵያን በር ያገኘነው እንዲደገም በጠየቃችሁን መሰረት በድጋሚ አቀርበናል። እንግዲህ ፕሮግራማችን ተከታታዮች ለዛሬ ያዘጋጀነው ዝግጅት በሚቀጥለው ሙዚቃ እናጥቃላለን። በሌላ ፕሮግራም እስከምንገናኝ ድረስ መላ ስቱዲዮ ቴክኒሻሎች የፕሮግራሙ አዘጋጅና መሪ አምሳለገነት ይመር እኔ ማስተናጋጃችሁ በደና ቆየን ይያል እንሰናበታችኋለን።
Tell you,
baby, يشعلك baby, لبيب قليل فكير baby, زيه baby, يشعلك baby. ያስተ ልጆች የዛሬ አበባዎች የነገፍሬዎች እንደምን አላችሁ ልጆች ደህና ናችሁ ልጆች በጣም ጥሩ ልጆች ቁጭ በሉ ልጆች በጣም ጥሩ ነው ልጆች ጎሽ ልጆች በጣም ጥሩ ነው ልክ ናችሁ ልጆች ልክ ናችሁ ይመጣሉ ልክ እንደናንተ እንደምትጠብቁት ሁሉ እነሱም ዝግጅት ይዘው ነውና አሁን ይመጣሉ በጣም ጥሩ ነው ልጆች አሁን ይመጣሉ ግዴለም እንደምናመሽ ደህና መሽሽ برتوني سهلجي انجي تروف ايت ايدي عليك عليك يمتاش نو تروف انجي اللي جوتش يتقبقونال يتقبقون نبر او بك ادميا سلامن بلا چوا اندمنا چوا بلو انجدي قوش بلو الجوتش قوش بلو بكا ልጆቻችን እንደምታውቁት ተዘጋጅተው ነው የሚጠብቁን ታዲያ እኛም ደግሞ አንዳንድ ነገር መግለጫዎች የሚሆኑ አንዳንድ ነገር ሊያውቁ ቀደም ብለው ሊያውቁ የሚገባቸው ነገሮችን ያዘጋጀን እንነግራቸዋለን ዛሬ ደግሞ ያለውን ነገር ብንነግራቸውሳ ዛሬ ያለው እንግዲህ እርሶ ተረታ ያወሩላችኋል አዎ እኔ ተረታ አወራለሁኝ እትዬ ሳህለ ማርያም ጨዋታ አላት አንቺም እንደዚህ አለሽ ምን አለኝ እኔ? እኔ ምን አለኝ? አንቺ አሁን መጀመሪያ የምትነግሪን ነገር አለ። ምን ለምሳሌ? ለምሳሌ ትላንትና አንደኛ ለወጡ ልጆች ብለሻል። አዎ። ስለዚህ አንድ ያልተወሰነ ነገር አለ። ስለ እድሜያቸው ጉዳይ ይሆን? ምን አልባት ይሆናል ብዬ ነው ማምነው። አዎ እንግዲህ እስከ 8ኛ ክፍል ድረስ ላሉ ተማሪዎች ነው ይሄንን እድል ምን ሰጠው? ልክ ነው። ምክንያቱም ልጆች እንደምታውቁት ሁሉ ይሄ ፕሮግራም የህፃናት ፕሮግራም ነው። የህፃናት ፕሮግራም ደግሞ እስከ 14 አመት እድሜ ክልል ላሉ ልጆች ነው። እኛ ደግሞ ልጆቹ እንዳይበረክቱ እንዳይበዙብን በማለት እስከ 8ኛ ክፍል ያሉት ልጆች ብቻ ነው ለመጋበዝ የወሰን ነው። ልክ ነው። ስለዚህ 8ኛ ክፍል ድረስ ያላችሁ ልጆች ብቻ ናችሁ ለዚህ ትኬት እድል ያጋጠማችሁ። እዚህ ላይ ይሄንን ካልሽ በኋላ ደግሞ የድሜ ጉዳይ አለ እኮ 14 አመት እድሜ በታች ያሉ ልጆች ብቻ ቢመጡ ደስ ይለናል። ምናልባት 16 አመት ሆኖት 8ኛ ክፍል ውስጥ ያለ ልጅ ቢኖርስ? እንግዲህ ከ14 አመት እድሜ በታች ስለሆነ እሱን አንጋብዘው። አዎ በጣም ጥሩ። ይሄንን እንግዲህ እንድታውቁ ልጆች ምናልባት ነው እድሜው ከፍ ብሎ እኔ 8ኛ ክፍል አንደኛ ወጥቻለሁ ብላችሁ እንትን እንዳታደርጉ። ስለዚህ በእድሜ ተወስኗል። እንግዲህ እድሜው ከ14 አመት በታች 14 አመት በታች ለሆነ ልጆች ይሄ ግብዣ ተዘጋጅቷል ማለት ነው። አዎ ልክ ነው። አዎ እና 8ኛ ክፍል እስከ እድሜ 14 አመት አዎ አንደኛ ለወጣ ልጅ ግብዣው በሶፊ ያለ ለማለት ነው። ነጻ ትኬት እየመጣ እየወሰደ አዎ ቲያትር ማየት ይችላል በሀገር ፍቅር ቲያትር። በጣም ጥሩ ነው። እና ሌላ ደግሞ አንድ ማሳሰቢያ ደግሞ ለልጆች እርሶ እንዲሰጡልኝ ፈልጋለሁ። ማለፊያ አዎ ብዙ የጨዋታ አይነቶች አሉ። ከዛ ከጨዋታ መካከል ደግሞ አሁን ይሄን ሰሞን በብዛት በልጆች በሜዳ ላይ ሲጫወቱ የምንመለከታቸው በጣም መጥፎና አደገኛ የሆነ ጨዋታ አለ። ይሄውም ጨዋታ ምንድነው? ድንጋይ ሁለት ድንጋዮች ትንንሽ ድንጋዮች ያስቀምጡና እዛ ላይ እንጨት ያደርጉና ያቺን እንጨት በሌላ እንጨት እንደዚህ መጥቶ ያንን የምትበረዋን እንጨት መቅለብ። አዎ ይሄንን አይነት ጨዋታ ይጫወታሉ። ይሄ ጨዋታ ደግሞ በጣም በጣም አደገኛ ነው። እንጨቷ በራ ስትሄድ የት እንደምትታርፍ አትታወቅም። ወይ አይናቸውን ሊወጋቸው ይችላል ወይ ደግሞ መንገደኛ ሰው ሊመቱ ይችላሉ። ይሄን አይነት ጨዋታ እየተጫወቱ ስለሆነ ያሉት ልጆቹ በዚህ ላይ እንግዲህ ለልጆቹ ምክር እንዲሰጡልኝ ፈልጋለሁ። ይሄማ በጣም አደገኛ ነው። ቅዝምዝም ይባላል። አያችሁ ይሄ ጨዋታ ልጆች ቅዝምዝም ደግሞ ሲወረወር በጣም አደገኛ። ምክንያቱም እንዲህ የተሽከረከረ ነው የሚሄደው። ስለዚህ አንድ ቦታ ሲደርስ ትክክል ነው የሚለው እና በጣም መጥፎ አደገኛ ጨዋታ ነው። አንዳንዴ መሬት ይነካና እንዲህ ይዘላል። ሲዘል ከሰው ቁመት በላይ ይሄዳል። ታዲያ ያ አጋጣሚ አይን ላይ ያርፍ ይችላል ወይንም ሌላም ገላ ላይ ቢያርፍ ያደማል። እንጨቱም ቶሎ ሊነቃል አይችልም። ስለዚህ ይሄ አይነት ውርወራ አይደለም። ለምሳሌ ለምን ክብ አድርጋችሁ ያን እንጨቱን እንዲክብ አድርጋችሁ አታንከባልሉትም?
من البعض بزن فانتا هاو يهنه نو عينة جواتا بكواس لما جواس لمي جلو انجري يانن بمي ملكة دمو زاري لنا سايا جواس بنا لان دي جواتا عينة يهتو نا يهنه قن عدقن يامهونونا مدفو مهونون اندي قن الزبو لكن نسو مالفو بمنقر يمي تلال لفسو لغودو يجلالو اني دمو باباتس فهم ما ساسبوت لمسالي لجوج لجوج ناتشو لكنا لجوج عاتفو لما وق ለማድረግ ለማየት በሚፈልጉ ስለዚህ ብዙ አራዊቶች አሉ ደስ ይላል እንግዲህ የወፎቹን አይነት ምን ያህል በየአልነግራችሁም ያውሬዎቹንም ያንኑ ያለው ታዲያንን ሰዎችም ይሄን ያህል ብዙ አልነበሩም አልፎ አንድ ቦታ አንድ መንደር ነው አልፎ አንድ ቦታ አንድ መንደር ነው ታዲያ በዚህ አይነት ሲኖሩ ሳለ አንድ መንደር ውስጥ ብዙውን ጊዜ አውሬ ይያደኑ የሚመገቡ ሰዎች ነበሩ ታዲያ ብዙ ሰዎች ሄደው ደን አራዊቶች ገድለው ዱቁ ለምን ሰሞኑን እንገናኝ? አሃ እቤት ደውላ ታገኘኛለህ? ላንቺ ቤት ስልክ መደወሉ ምርር ነው ያለኝ። አታሽ እውነቴን ነው እንጂ እናት እንደሆነ ምን አይነት ኃይለኛ ጸባይ እንዳላችሁ አይገባኝም። ስልክ በደወል ቁጥር ካንዴ ሁለት ሶስት ቆሎ ጆሮ ላይ ይዘጉብኝ። እናትሽ ናቸው ብዬ አክብሬ ነው እንጂ ታጥባል ታጥባ እንደዚህ ነው። እቤት ስልክ በተደወለ ቁጥር ኬት መጣይ ሳይታጥ ነው አሁን አትንታን። ባይገርምሽ ደግሞ ገና ደውዬልሽ ይሩታለች ከማለት ሁለት ሶስት ተሳድቆ አራት አምስት ተራግሎ ስድስት ሰባት ያለ ቃል ሰንዝሮ እኔ አንድም ላይ ሳልሰጥ ጆሮ ላይ ትክ ዘጋለሽ በጣም እንጂ እንዴ ታደርግ ለኔ መደወል ስትፈልግ በሌላ ሴት አስደውል እንደዛ ካልሆነ ደግሞ በቃ ተይው ገብተኛል ግን ስታስቢ እሳቸው ፍቅራቸውን ዘመን ተጨረሱ ሌላ መፍቀር የለበትም እንዴ እኔ እንጃላ ደግሞ ከአውቶ ስልክ በተደወለ ቁጥር የሚቆጥር ይመስላታል። በሊድ ባክ መቼ ትደውላለህ ታዲያ? ነገ ወይም ማታ ደውላለሁ። አሃ ማታ እንኳን እንዳትደውል። ለምን? አባይ ስለሚገባ። እሺ ከሰዓት በኋላ ለመደወል ሞክራለሁ። እሺ ደውል። ኦኬ እንዳልሸኝሽ ሰው ጠብቃለሁ ብዬሻለሁ ቀድሜ። አይ ምንም ችግር የለም በታክሲ ነው የሚሄደው። ኦኬ እሺ ቻው። ኦኬ ቻው። ባካን ተልጭ ሰማን
እቤት የቃረስቼ ስልክ ለመደወል ፈልጌ ነበር። ይኸውልህ ስልኩን ባዞረው ባሽከረከረውም ቢያለኝ እንደውም ፍራንኩን ጎርሶ ቁጭ አለ። እባክህ እኔ ልጌታ እባክህ ዋጋ ጨምሮ ይሆን? ዋጋም አልጨመረም ስልኩም አልተበላሸም። ቤት ወርቅ ነው እንዴ? ቤቴ ማርቆ ሆኖ ነው ቅርብ ቢሆን ኖሮ ምን አለፋይ ልጄ ሁለት ታክሲ ነው የሚወስደው። ፍራንኩን እዛው ቀረ። ሩቅ ስለሆነ ነው እኔ እዚህ ቅርብ ስለምደውል አንዴ ላስቸግረው። እስኪ እንካ ሞክር በቃ። ቆይ ቆይ አይዱ የእርሶን ሞክሩለታለሁ። ለእኔም ሰው ይጠሩልኛል። ሰው ይጠሩልኛል? ኧረ የቀበጠ የት ሄጄ ነው የምጠራለን? በስልክ ማለት እኮ ነው። እኔ እንዳላናግር እናትዮዋ እንዴት አይነት ተንኮለኛ ሴት ይመስሉ። የልጅቷ ልክ ደውዬ ስልክ ስጠራ አንክሎታል። ማንን ነው የሚጠራው? ያዳምትኑ እንጂ ልክ ደውዬ ስልክ ስጠራ ቀብሎታል። የዛን ጊዜ ወጣት መስለው ምታለች። ወጣት መስለው እንደዚህ ለብሽ አሰጠ። ስልክ እኮ ነው ምን ነካው? ያው ልክ ደውዬ ስጠራ ቀብሎታል። እናትዮዋ ካለች ሂሩትን ያቀርቡልኝ ይሏል። ከሌለች ግን ስልኩን እንደፈለጉ አድርገው መዝጋት ይችላል። ገባኝ ገባኝ። ገባ በእስቲ በነካት ይሄንን ምሽሩት ትደውልልኛለች። እያልኩ እየደወልክ የምትጨቀጭቀኝ ደግሞ ቅድም ምንድን ነው ያልከው? ምንድን ነው ያልከው? እናትየዋን ባገኘኋት አላልክም? ይኸው አገኘ። ምን ታደርገኝ ነበር? ቅሌታ የግድ መቀናጀት እንዳለበት ጓድ ፕሬዝዳንት መንግስቱ ገልጸዋል። በዛሬቱ ኢትዮጵያ በትምህርት ዘርፍ የተገኘው ለውጥ በምንም መለኪያ ቢመዘን የሚያኮራ መሆኑን ጠቅሰው ይህም ውጤት ብዙ ሳይደክም የተገኘ ድል አለመሆኑን አስረድተዋል። በከፍተኛ የትምህርትና የምርምር ተቋሞች ውስጥ የምርምርና ጥናት ባህል ከማናቸውም አይነት ተጽዕኖ ተላቆም በይበልጥ እንዲዳብርና ሰፊው ህዝብም የሳይንስና ቴክኖሎጂ ተጠቃሚ ብቻ ሳይሆን ሳይንስና ቴክኖሎጂ ባህልም እንዲሆን እንሻለን ብለዋል። አገራችን በምትከተለው አብዮታዊ ፖሊሲ ወይም ህዝባዊ ዓላማ መሰረት ትምህርትን እንደ አስፈላጊነቱ በአይነትም ሆነ በመጠን ለህዝቡ ለማዳረስ ገና ብዙ ትግል እንደሚጠብቀን ጓድ ፕሬዚደንት አስታውቀው የዕለቱ ተመራቂዎችም ሆኑ ቀደምት ምሁራን ከግል ምቾትና የብልጽግና ፍላጎት በማስበለጥ ለእናት አገራቸው ብዙሀን ህዝብ ጥቅምና ቤዛ መሆን እንዳለባቸው አስገንዝበዋል። የአዲስ አበባ ዩኒቨርሲቲ ጥራት ያላቸውን ምሁራን ለማፍራት ኢሰፓ መሰረታዊ ድርጅት አንደኛ ጸሐፊ ጋር በመሆን ደማቅ አቀባበል አድርገውላቸዋል። ከዚያም ህፃናት ለጓድ ፕሬዚደንት እቅፍ አበባ አበርክተውላቸዋል። በዚሁ ጊዜ ጓድ መንግስቱ ኃይለ ማርያም በከፍተኛ የትምህርት ጉባኤ አባላትና ከዩኒቨርሲቲው ኃላፊዎች ጋር ተዋውቀዋል።
ጓድ ፕሬዝዳንት የክብር ስፍራቸውን ለማያዝ በከፍተኛ የትምህርት ጉባኤ አባላትና በዩኒቨርሲቲው ኃላፊዎች ታጅበው ወደ አዳራሹ ሲያመሩ የዕለቱ ተመራቂዎችና በአዳራሹ የተገኙት እንግዶች ጓዳዊና ደማቅ አቀባበል አድርገውላቸዋል።